በፊትሽ ምን እንደማያ በፊትሽ ማያ ወደ ምን እንደነው ይሄ አሁን ዘይት ነው ለክ እንደዚህ ማለት ነው ከባድ የሆነ ጨጓራ ካንሰር ምንጩ እዛ ሆኖ አንደኛ ሃሞቱም ሁለተኛ ከባድ የሆነ አሲድ በጉበት ላይ በሳምባ ላይ በኩላሊት ላይ በሁሉም ፓርት ላይ እንደመንፈስ ሆኖ ማግኘት የምረጭ ቀጥሎ ማግኘት በአሁን በኩል ሌላ የሚያስጠላ አሲድ ከመጣ ድረስ በጣም በከባድ ሁኔታ ተይዞ ከሁለት ወር በኋላ ለሐዘን ለለቅሶ ሊያበቃሽ ያለው መጥፎ አባጭ አያው አንድ ሰው ያያለው በቀለል አያው ባለቤቴ ነው ባለቤትሽ ነው አዎ ጾቀራ ካሰ አለበት ሲሪየስ ይሄንን ጌታ ፈውሻለሁ አለ አሜን የመጀመሪያ ባልሽ ትወጪ ያለሽ ይወድሻል እንዴ መኖርና እንዴ መሆን አታደላችሁ እኔ ለብቻ ቆማችሁ ነው ማየው ድካሙን ስሜቱን በሽታ ማስተማም አልቻለሽ መጥቶ ማለት ነው ብቻኛ ሞጅ ሊያይሽ አልቻለ በመሃል እቅድ ያላችሁ አላማ ያላችሁ ትምህርት ያላችሁ በሆነ ጊዜ ጌታ ሲናገር በሆነ ጊዜ አንድ ሆነ ቢለሽ ቆም ሰትለሽ እስከ ዛሬ ከሱ ሞር ይፈልክሽ ከሱ ልጅ ሞር ይፈልክሽ በልጅ ያልተባረክሽ በአንድ ጣራ ስር መኖር ያልቻለሽ በሩሮ ሁሉ ለብቻ ይሆንሽ እሱ ሌላ ቦታ አክት ሌላ ቦታ እኔ ግን የማየው ደልንገልሽ እሱ ወደዚህ ጅማ ገባ አሜን ንኒ ዘመኖሮ ዙር አገንተሽ አዲስ አበባ ስትገቢ አያየው አሜን አሜን አንቺው ጅማ ሸለሽ ጅማ ነኛው ተቀየራችሁ መታችሁ በአንድ ቦታ ሆናችሁ ይሄ ጉዳይ አሁን ጉዳይ ይቀየራል አሜን ሁለተኛ ነገር ዛሬ ባይጸልይ አንድ ኢየሱስ የሚያስጠላ ሞት ሁለተኛ በጣም ማለት ነው ወገብሽ ያምሻል ጮበራ ያምሻል በጣም ትቸገሪያለሽ አሜን ባሉ ስም ብቻ ሳይሆን በጣም የሚያምሽ በጣም የሚያምሽ በኋላ ሳይሆን አሁን ነው የምትፈወሽው አሜን ሳትቀመጪው ትፈወሻለሽ አሜን ሃሌሉያ ጌታ አንድ ይፈውስሻል ያምሻል ጨጓራ ያምሻል አሲድ ያምሻል በጣም ትቸገሪያለሽ እረፍት አትሻል ይሄ ሁሉ ማለት ነው ቀላል ነው ግን ስራም የከለከለሽ አንድ ነገር አያለው የኩላሊት ኢንፌክሽን አያለው ፈወስኩሽ ጌታ ብሎሽ Somebody, I'm not alone, I'm
መስካና ሰማሪ አላቆ ከመለታ መስካና ሰማሪ አላቆ ከባድ የሆነ ይሄ ወደ ጌታ ሲናገር ሁለተኛ ጌታ ሲናገር በስተ ሲናገር አለ ጌታ በተለይ ቤታችሁ ውስጥ አንድ ላይ ሁለት ድንቄ አይተናት አሁን ሰው አይተናት ኮሮና ጥሩ ሁሉ ሻምቦ የሚባል ቦታ ላይ ወለጋ ለሷ ለወንድሞችሽ ለሁሉ ሰላም አድርገ የደስታና የክብር ጊዜ መጥቶ በክብር ቆመሽ የመስጋና ጊዜ እየመጣ ነው አሜን አሜን ዛሬ እንደዚህ ሆነሽ ፍትሽ መልክሽ እንደዚህ ወጣሽ አይደል አሜን ባለሽ ኢየሱስ እዚህ ቦታ አሜን ሃሌሉያ አሜን አንድ ላይ ቆማችሁ ለምስክርነት ዘመን እየደረሰ ነው አሜን ጊዜ እየደረሰ ነው አሜን ሰዓት እየደረሰ ነው አሜን እኔ ካንቺ ጋር ሆናለሁ አሜን ገና አንቺ አሁን ኑሮ አሁን ትጀምሪያለሽ አሜን ዛሬ የድካም ነው እንጂ ህይወት አልጀመርሽ አሜን እግዚአብሔር ካንቺ ጋር ይሆናል አሜን ኃይልሽን አድሳለሁ አሜን አቅምሽ ይመለሳል አሜን ጸጋ ያገኝሻል አሜን የኩላሊት ኢንፌክሽን በክብና ስከ ማተፈውሽ ድረስ ሌላ ቦታ ምሄደው የወገብሽ ጉዳይ ዛሬ ያምሻል ቀጠከ በሽታ አልፎ ሊያስተኛሽ ሊያስገምጥሽ ያለው ጉዳዮች ነው ጌታ ማሳይ ሙሉ ሰላምሽ ይመለሳል አሜን በሽታ ካንቺ ይነሳል ወገብሽ ሙሉ ይፈወስ ታሪክሽ ተቀየረ አሜን ደስታሽ ሙሉ ይሁን አሜን ከዚህ ከተማ ሳትወጪ ሁሉ ጉዳይ አይተሽ ሳትመሰክሪ እንዳትሄጂ አሜን ቻው ኢየሱስ ሲገባ ከቤቴ አባረየው ለዩነው ሰላሜ ሰላሜ ይሁንው ለቴ ኢየሱስ ሲገባ ከቤቴ አባረየው ለዩነው ሰላሜ ለዩነው ለቴ ለዩነው ሰላሜ ለዩነው ሃሌሉያ እዚህ አልሞት በርሲ ዲገምስቲ ና እኔ ጋር ሲያንዴ እሺ በዚህ ጀተ ወደ ላይ ወጣ አለስ ያለ በብረቱ ላይ ብረቱ ላይ በ
በቃ እዛ ቆም እስኪ የመጀመሪያ ከአይዛክ ቤተሰቦች በድንገት ተነስተ እግዚአብሔር ከማውስ ሰዎች ጋር ብዙ ያሳለፍክ በኑሮና በህይወት በጻጋ ጌታ ይባረክክ እነት ነው ከፋሚሎች መካከል በትምርት ትልቅ ይሆንክ እነት ነው በእውቀት ትልቅ ይሆንክ እነት ነው በጥሩ ውጤት ውስጥ ያለክ እነት ነው በጻጋ ትለያለህ እነት ነው በእውቀት ይለያለህ እነት ነው በማሰብ ትበልጣቸዋለህ እነት ነው በእናንተ ዘር መንዘር ውስጥ ምርጡ ሰው አንተ ነህ እነት ነው የሆነ ሆኖ ግን አሁን ወጣው ብለ ኢላይ ደረስኩ ስትል ሰይጣን አውቆ ነገር ሁሉ ባቱ አድርጎ አሁን ካለበት ከፍታ ልትወርቅ እራስን ለማጥፋት ግራ ገብቶ ተጨንቀ እግዚአብሔር ሆይ ምንድነው ማድርገው ሌላው ደብቀን እባክ ስሚ በኔ ላይ በክፉ አይነሳም ቢያል ምንም ከ ወንጌል አይሰደብ ቢያል ምን አደርጋለሁ ቢያል የት ይገባለሁ ቢያል ይሄ ወደ ካልሆነ ቢያል አሁን ወርደህ እንዳትቀመጥን ታች ወርደህ እንደ ትላንትና እንደ ባለፈው እንደ በፊቱ ሶሻል ላይፍ ጀምረህ እንዳትቀመጥ ከነሱ ተለይተሃል እውነት ነው አሁን ደግሞ እዛ ቦታ ላይ ደግሞ እንዳትቀመጥ ነገር ሁሉ ዜሮ ሆኗል እውነት ነው ባዶ ሆነ ማየው እውነት ነው እግዚአብሔር እንዲህ ያለ ነው የመጀመሪያ 21 አየው 21 አየው 0 አየው 9 አየው 6 አየው 6 አየው ምን ታስተውሳለህ አታስተውሱ እኔ አስተውሳለሁ ጁላይ 21 2021 በቁጥር 0966 በሆነ በካውንስሉም ውስጥ ነው ተመዝግቦ ያለው ፍቃድ ያንተ ፍቃድ አይደለም የቤተክርስቲያን ፍቃድ የሸጭ ፍቃድ የኢየሱስ ሊቀን ብሎ አየው ዓለም አቀፍ ቤተክርስቲያን ይባላል ለጌታም ክብር ያመጣ እስቲ የታጭ ቀባን ታጭ ከፍሎ እግዚአብሔር ሲፈርድ ለኔ እንደምትገዩ ሶለ ዘመኔ የሞት ዜና ሊሰማ እንደማመጥ ለከንደሃ እግዚአብሔር ሃሌሉያ እሺ አልሞትም በል አልሞትም ድገምሲ አልሞትም ድገምሲ አልሞትም እኔ ዛሬ ላይ አንተ ያለበትን ህይወት ሳይ መቀመጫ አጥተህ ማረፊያ አጥተህ ማቢ ይሄኛው ማስክ ያለ ይሄኛው ከዛ ወደ ተራ ብለስቲ አይዞ እኔ እሄሶ ይሄው በጌታ ፍት አንተ እንደዚህ ተንጠልጥለ እሞታለሁ እጠፋለሁ ምን አደርጋለሁ ይያዝ በጭንቁ አንተ ማይክ አሁን እንዴ የቆመሶ ማጋ ይሄ በጣም ገደል ቢሆን ኦልሞስ ገባደ እሺ አውል ተጋብ የሊንገር እዛ ሆነ ሊንገር እያይ እያኛ ና እዚህ ቆምልኝ አሁን እዚህ ደረሰ ነው ማይኩን ያዝልኝ ስሙኝ እኔ በትልቅ ጽሑፍ ማን ነው በትልቅ ጽሑፍ በአፍሪካ ካርታ ላይ በትልቅ ጽሑፍ ዞር ነው ማየው እና የምዞረው ጽሑፍ እንዲህ ይላል ነቢይ ታምራት ታደሰ ምሮ ጽሑፍ አያለሁ እኔ ነኝ ታፈላ ላይ ትልቅ ነቢይ ታምራት ታደሰ ይላል የት ሀገር ነው እዚህ ቻይና ካምፕ አየር ጤና የት ነው እዚህ ቻይና ካምፕ አየር ጤና ቻይና ካም እዚህ አየር ጤና አዲስ አበባ ላይ አዎ እኔ ማየው በአፍሪካ ጋር ማየው ታምራት እኔ አደሰ አባቴ ነው መርጫው ለጌታ ሃሌሉያ አሜን ሁለተኛ ቢገባክ ሶስ አይሆን አንተ አባቴ እናት ወንድም ሳይሆን ያሳደገ ጌታ ነው ያሳደገ ወለተ ነው
ያስተማረ ጋልግታ ነው እነት ነው ባህር ዳር ገባው ዩኒቨርሲቲ ዘተማርኩ የተማርኩበት ጌታ ነው ያስተማረክ እነት ነው ይሄ እግዚአብሔር እንዲላል በክሲ 50 ሺህ አለ የለም የለኝ 100 ሺህ አለ የለኝ ማይኩን አስቀምጥ ሂድ እኔ ካንተ ጋር ነኝ ግቢው ለቀቡታቸው ባ ቆይ ናዚጋ እኔ ምን አባቴ ሻለኛል ያውላት እሄ ጌም አይደለም ጫወታ አይደለም ፌክ አይደለም ህይወት ነው ማውራው ያለበት ችግሩን ሁኔታ ቸርቹ እራይ ተናገረና እኔ ካንተ ጋር ነኝ በገንዘብ ሳይሆን በቃል ውጣ ነው ያለው ጌታ ይሄን ቆጣው ልክስቲ ይሄን አውጣ ልክስቲ ሳቱስ ተስ እንደዚህ ሆነ አንተ አሁን የማውራ ቃል ጌታ አለ ብለህ ብትወጣ ነብይ ነህ አይደለም አንተ ነብይ ነህ ወጣት ነህ አይደለም አትዋሽ አይደለም አትዋሽ አይደለም አልዋሽ ቀብድ አልሰጠም እሱ ከዚህ ምበት ትብት የለም በምድር ላይ የለም ችግሩም ሁኔታው ራዲዮ ኑሮን የመጣበት መንገዱን ከተናገረ በኋላ እኔ አለው አለ ጌታ ከጥሎ በህይወት ማነ አንተ እንደምትለው እዚህ አርሳ ብቻ አይደለም በትልቁ ሁኔታ አንተስ እ ያንተ ነው ፍቃዱ አለ ቸርቹ አለ ስጠይ እቺ ፍቃዱ ይሄ ነው ግዴ 21 21 09 6 ይሄ ነው ቁጥሩ ነው የተመዘገበው ቁጥሩ ማለት ነው እስቲ የእግዚአብሔር ሰው የገረመኝ ግን ኃይሊ ይታደሳል አሜን ግዜ ደርሷል አሜን እኔ ከተረ ይሆናል አሜን በኔ በታ ቁጭ በል በኔ ላይ ያለው እምነት ባንተ ላይ ይምጣ እዚህ ቁጭ በል